سلام تنايستل نيتكبراچو تملكاچوچاچن يي بلانيت اساش پروگرام نو اهون جمروال بلانيت اساش پروگرام ببلانيت ميديا يتزگاجي بافارماس ميديا يميقربلاچو ينانتو پروگرام نو حنانيا محمد نين اسكو پروگراماچن فصامي ابراچو نتقويو اكبروتاي گبجاي نو يزاريو انگداي يگتم مصحف يصافوناچو حسين ياسين يبارالو ك حسن شفاغا بمهون ي9ኛ كفل የ11ኛ ክፍል ተማሪ ያሉ ያሳተሙት የግጥም መጽሐፍ ነው ይህ መጽሐፍ በ2009 ዓመተ ምህረት የተጻፈ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን የሚዳስስ መጽሐፍ ነው እንግዲህ እንግዳዬ ጥሬና ክብሮዚ ስለተገኙ እጅግ አድርጌ አመሰግናለሁ አክብሬን ስለጠራህ ክብር በመሰግናለሁ እንግዲህ ሁሴን ያሲን ማን ናቸው እንበል አመሰግናለሁ እኔ ባብዛኛው የግጥም ደራሲ የህይወት ክህሎት አሰልጣኝ በሙያዬ ደግሞ የሶፍትዌር ኢንጂነር ነኝ የተለያዩ ትምህርታዊ ነገሮችን በማህበራዊ ሚዲያ ላይ በመቅደብ ላይ ነው ስማርች ያለሁት እሱን ነገር ላይ እየሰራሁ ያለሁት አብዛኛው የሲኬት ፍልስፍና ላይ እየሰራሁ ነው እና እሱን ነገር በተለያዩ ሚዲያዎችን ያቀርበሁኝ በሱ ላይ ነው ስማርች ያለሁት እሺ ሁንዴ ደዲፍ ነው የሚለውና የመጽሐፉ ርዕስ ምን ለማለት ተፈልጎ ነው እንግዲህ በአፋረኛ ሁንዴ ደዲፍ ማለት የሚያብረቀርቅ ብርሃን ማለት ነው ኋላ ግዙፍ የሆነ ብርሃን ያለው የሚያብረቀርቅ ብርሃን እንደማለት ነው እንግዲህ በውስጥ የተገለጹ ነገሮችን መሰረት አድርገን ነው ሲምስን ሰጥተ ነው እና ኋላ ደግሞ በህይወታችን ደግሞ እናደርጋቸው ዘርፉ ብዙ ነገሮች ይኖራሉና ያን ነገር ይወከናል በሚል የህይወት ብርሃን ሃንዴድ ዲፍ የሚለው ትርጉሙ የህይወት ብርሃን ማለት ነው የብርሃን ነጸብራቅ ማለት ነው ግዙፍ ብርሃን ኋላ ያለው የብርሃን ነጸብራቅ የሚለው ይገልጻል እንግዲህ የነን መጽሐፍ የጻፉት ከጓደኛው ጋር ሆኖ ነውና ሀሰን ሽፋ በምን ሁኔታ ላይ ነው አሁን የሚገኘው ሀሰን ሽፋ ያው አብረን አሁንም እየሰራ ነው ብዙ ስራዎች ላይ እየሰራ ነው እጅግ በጣም ጎበዝ ልጅ ስትጽፍ ጽሁፉ በጣም የሚያምር የመጽሐፍም የመናገርም በአካዳሚክ ትምህርትም በጣም እጅግ ጎበዝ የሆነ ልጅ ነው አሁንም እየተገናኘን አብረን እንሰራለን የስነ ህይወት የመጀመሪያ ዲግሪ አሁን በሱ ልመረቅ ነው እሱን እያጠና ነው እሱ እሺ ጥሩ እንግዲህ የመጽሐፉን አንዳንድ ክፍሎች እያየን እንሄዳለን ገጽ 16 ላይ ጎሪ የሚል የመጽሐፍ ርዕስ አለና እንግዲህ ጎሪ ማለት ያው ተቆርቋሪነትን አሳቢነትን ነው የሚያሳየውና ትርጉሙ እናንተ በዛ ድሚያችሁ ስለ ተቆርቋሪነትና ስለ አሳቢነት የጻፋችሁት ከምን ተነስተታችሁ ያ መጀመሪያ ይሄን ነገር መጻፍ ለመጻፍ ስናቀርና ስንወስን አብረን የምንሰራቸው የተለያዩ ስራዎች ነበር የምን መከራቸውና እኛ ሚና ምን መሆን አለበት የሚል ምለት ነበር የሆነ ነገር ለማሳተፍ አለብን የሚለው ነገር ነበር እንግዲህ ከኛ አልፎ ሌሎችን ሊያስተምር የሚችል ዕውቀት አለ ምናን ብለን ሳይሆን ለሌሎች መነሳሻ መሆን እንችላለን ከሚል አቋያ ነበር ያን ነገር ላይ የተነሳሰ ነው እሱ ነገር ላይ ደግሞ ያው ተቆርቋሪነት ስኖር ነው የሆነ ነገር ማድረግ የምፈልገው ፍላጎትም ከዛ ይጀምራል በሚል ነበር የመጀመሪያ ተቆርቋሪነት ወይ ደግሞ አሳብነት የሚለው የመጀመሪያ ያስቀመጠው ነው እሱም ነበር አብ ከዛ የተነሳ ነው አዎ አይ ሌላም ቦታ ላይ በይና ይደዳል ፋን ማአታ የሚል ታይትልም ጽፋችኋልና አብዛኛዎቹ በጣም ተጠጥር ያሉ ርዕስ ናቸው ያላችሁ ናስኪ እንደው አንዳንዶቹን እያነሳን ብናብራራቸው በአብዛኛው የተጻፈ እዚህ ጋር ሁሴን ጋር ስንሰራ ብዙ ነገሮች ልማታዊ ግጥሞች ነበሩ በብዛት የሆነ ሰዎችን ወደ ልማት ሊቀሰቅስ የሚችል ተሳትፎነትና ባለቤትነት እንዲያረጋግጥ የሚያበረታታ ነበርና ብዙ ጊዜ እንደውም የልማት ግጥም ነበር ማለት ይቻላል ያ ወደ ልማት አንድ እርምጃ እንደውሰድ ወደ ብልጽግና የሚል ነበረው እና ከሱ ተነስተን ነበር አብዛኛው ብዙዎች አይተው ከሆነ ወደ ልማት የሚያዘነብሉ ወደ እድገት የሚያዘነብሉ ናቸው ተወሰነ ማየት የሚሞከር ነውና አንድ ትውልድም የሚጠበቅብን ነገር ነው ብለን እናምናለን ለኛ የሚገባን የሚያስፈልገን ወደ ልማት ላይ መሳተፍ ሌሎች ደግሞ መቀስቀስና ያ ወደ እድገት ጎዳና መምራት አለበት ብለን ስለምናምን ነው አብዛኛው እሱን ነገር ላይ ትንሽ ተፈሪ ያደረግነው አዎ አይ ያየኋቸው ነበርና አሁን መሐከለ ይላል
ሌሎችም ጽሁፎቹ ስለ ልማት ስለ ብልጽግና ጽሁፉ እንግዲህ 2009 ነው እና ያጻፋችሁት በዛን ጊዜ እንደዚህ አይነት ጽሁፍ ስጽፉ ምክንያት ነበራችሁ አዎ ምክንያት ነበር አንዳንድ ያለውን ነገር ታይዋለህ እኔ በአብዛኛው ብዙ ጊዜ ከትላልቅ ሰዎች ጋር ማሳለፍ ወዳለሁን ጊዜና እነሱን እየጠየቃቸዋለሁ እና የኛ ሚና ምን መሆን አለበት ያለውን ነገር የበለጠ ከድማችን አደ አለፍ ብለን ሰዎችን የመጠየቅ መማር ፍላጎትም ነበረን ከፍተኛ ጉጉት ነበረንና ምን ሊፈጠር ይችላል ምንስ መሆን አለበት የሚለውን ነገር ላይ በአብዛኛው ከእንደዛ አይነት አካባቢ ሰዎችን የበለጠ ቅርብ ስለነበረና የነበሩ ሁኔታዎችም እውነት ምን ሊፈጠር ይችላል የሚያስብሉ አዳዲስ ነገሮች ነበሩ እና ከዛ የተነሳ ነበር በአብዛኛው እሱ ነገር ላይ ትኩረት ያደረግነው ያ አሰልጣኝ ነኝ ብለዋልና የህይወት ክህሎት ማሰልጠን መቼ ጀመሩ እንዴት ጀመሩ ኦልሬዲ የህይወት ክህሎት ስልጠና ከስልጠና ከመውሰዴ በፊት የነበርኩበት ዘርፍ ነው ማለት ይቻላል እዚህ ጋርም ጽሁፍ በአብዛኛው ግጥማችን ላይ እንትን የምንለው ስለ ልማት ስለ እድገት ነበር ፍላጎት ነበር እኔ ጋር ሰዎችን ማስተማር ሰዎች ደግሞ ለሚፈልጉት ነገር እንዲኖር ማድረግ ሰዎችን ማበረታታት የሚለው ፍላጎት እኔ ጋር ነበር ከዛ በኋላ አንዳንድ ስልጠናዎችን ተከታተልኩኝ እዛም በተቋም ውስጥም የተወሰነ ስልጠናዎችን ስሰጥ ቆየሁን በግልም ደግሞ አሁን ማዘጋጀት የምፈልጋቸው ፕሮግራሞች አሉ ያው እሱን ነገር ላይ እንደዛ ነው ኦኬ እንግዲህ ይሄ የህይወት ክህሎት ስልጠና ስንል ማለት በተቋም ደረጃ የት ነበር ሲማሩ የነበረው አሁንስ ምን ላይ ነው እንዴት ነው መስራት የሚፈልጉት እዚህ ቦታ ላይ አዎ መጀመሪያ አዲስ አበባ ነበር ሲከታተል የነበረው ከዳዊት ድንሽ ጋር ነበር ሲከታተል የነበረው ከሱ ጋር የተለያዩ ስልጠናዎች ተከታተልኩኝ ለብዙ ጊዜ እዛም የተወሰነ ስልጠናዎች ስንሰጥ የተለያዩ ፕሮግራሞች ላይም ስናቀርብ ነበር ንግግሮችን አሁንም ከተለያዩ ተቋማት ጋር አሁን ሂደት ላይ ነው ያለነውና እዚህ ጋር አንዳንድ መድረኮችን አዘጋጅተን ቀጥታ ለቀናት ለብዙ ቀናት ወይ ደግሞ ለወራት የሚሰጡ ስልጠናዎች ባይሆንም ለጊዜው ያዝነው የተለያዩ መድረኮች ላይ እኔም እየተሳተፍኩበት ሌሎች ደግሞ የበለጠ ትምህርት ልንቀስምባቸው የሚችሉ ሰዎች አሉ እና እነሱን መሳተፍን የተለያዩ መድረኮችን ለማዘጋጀት አሁን አንዳንድ ሂደት ጀምረናል በጣም ጥሩ እንግዲህ ደግሞ ሌላ ያው እንደሰማሁት ልዩ ተሰጥኦ አለው ይባላልና እንደው ይሄን ልዩ ተሰጥኦ እስኪ ምን ምን ነው ልዩ ተሰጥኦ ያለው ትርሱ አዎ ከልዩ ተሰጥኦ አንደኛው ያው ድሮ ግጥም ነበረችኛ እንትንሽ ወጣ ብላለች አሁን ደግሞ አንዳንድ ዜናዎችን አቀርባለሁ የተለያዩ ሚዲያዎችን አየውና ከዛኛ ጋር መሳሰል በራሴ ድምጽም እንትን ላለሁኝ እጽፋለሁኝ በጣም በጥሩ ሁኔታ እጽፋለሁኝ አቀርባለሁኝ የተለያዩ መድረኮች ላይ ማቀርባለሁኝ ካሁን በፊት ዜናዎችን የማስመሰል ዜናውን የማቀረብ ነገር ነበር ካሉት ልዩ ተሰጥኦ አንዱን እስኪ አቅርቡልኝ መልካም እንግዲህ ያው እንግዲህ የአርቲዲ ያው ምሳሌ ጀው ቲቪ ሃናኒያ እንበልና ወደ አዲስ አበባ ሲገቡና ጠቅላይ ሚኒስትር እሳቸውን ሲቀበል የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሲቀበል የሚያቀርበውን ዜና ነው ጅቡቲ ቲቪ ጅቡቲ ቲቪ ሃናኒያ መሐመድ ከጅቡቲ ወደ አዲስ አበባ ገብቶ የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እሱን ሲቀበል አርቲዲ የሚያዘጋጀው ዜና ነው دولت بحكومة با حنانيا محمد تساك ودي سببا مقالك اني حلشين مي توكل اثيوبيا كان هرسي ملاك حيلي ام مريم دسالين كني كاه مترتيتنا تمكل حنانيا فرنسا هفكني يبد به نمي اسك يبا بيقر توكل متره يا مري قبكني كاه يوغرهين يا عندي مسلال ايشي بريلا كوغسكي بعربين يا بريلاس قال حنانيا محمد اذا تعاوننا جميعا وعملنا معا يمكننا يعني غيرت اليوم تشد شلون يا الجزيرانات اي جارج الجزيرانات برزيل هدنا قال حنانيا محمد اذا تعاوننا جميعا وعملنا معا يمكننا تغيير الاثيوبيا وافريقيا في وقت قصير አይ ዝሬ ማስመስል ታለንት ነው በሌላ ቋንቋ ሲችላል በአማርኛ ወይ በሌላ ቋንቋ በትግርኛ በአማርኛ ይቻላል እስኪ አሰስብ እንግዲህ ካቀረብናቸውና አንደኛው የዶላር ነውና የምንዛሬ ዜና ያው አንዳንድ ማህበራዊ ሚዲያ ተሰራጭቶ ነበር ቪዲዮ አሁን የምንዛሬ ዜና እናቀርባለን ዛሬ በሁሉም ባንኮች አንድ የአሜሪካ ዶላር 96 ሳንቲም እየተገዛ አንድ ብር እየተሸጠውላል።
እስካሁን ኢትዮጵያ 52 ከመቶ የምግብ ፍጆታ ለዓለም ያቀርበች ትገኛለች። ወደቀጣይ ጥያቄዎች ነው ምን ሄደውና እዚሁ ግጥም መጽሐፍ ላይ ስለ አባይ የተጻፈ የግጥም መጽሐፍ አለና የግጥም አለ ስለ አባይ የተጻፈና እዚያ ግጥም ላይ ያው እንግዲህ ከዚህ በኢትዮጵያ ድራሲያ ማህበር ሄዳችሁ ሆና ምን ሆነ ያደረጋችሁት ነገር አለና እንደስኪሱን ዘርዘር አድርገን እናብራራው። አዎ በዚያ ግጥም አንድ ማምስክን ፈልጋው ተቀብሎን ዩቲዩብ ድራሲያ ማህበርም በዚያ ግጥም ያናን ያመጣን ማምስክን ፈልጋለሁ። የበለጠ ለዚህኛው ነገር ቅርብ እንደሆነ እንድንቀርብ መሰረት ይጣሉልን የኢትዮጵያ ድራሲያ ጋር ማህበር ጋር የሰጠነው ስልጠናዎች ነበሩ። ለሁለት ወር በትወናና በስነ ጽሁፍ የሰጠነው ስልጠና ነበር። እንደ ግጥም በዛ ወቅት ነበር መጻፉንም ያሁን እንደፈ ያደረገው ያ መድረኩንም ያዘጋጁልን እነሱ ነበሩ። እንግዲህ በቤተ መንግስት ላይ ስለ አባይ ተዘጋጅቶ ነበር። እዛ ጋር እኔና ባልደረባይ ሁሴን አቅርበን ነበር የተለያየ በሁለት ግጥም ነበር ያቀረብነው። ከዛኛው አንደኛው እዚህ ጋር ተካቷል። ያው ስለ አባይ ስተብሏል። እንግዲህ ምናልባት እያዩ ማለት ነው ፈልጋለሁ። እንግዲህ ስለ አባይ ያው ያኔ ስለ አባይ እንድትጽፉ እንት ስለተጠየቃችሁ ነው ወይስ አባይ ስለ አባይ መጻፍ እናንተ ፈልጋችሁ ስለነበራችሁ? አዎ እንደ ግጣም ሆኖ በዛ ወቅት የመድረኩን አዘጋጅት ኢትዮጵያ ድራሲያ ማህበር ነበር። እኔም ዛ ከሰልጣኞች መሃል ነበርኩኝ። ፕሮግራሙን ሲያዘጋጁ እንደዚህ አይነት ነገር አለ ተባለ። በግጥም አይተላየ መድረክ ስራዎች ሌላም ነበር። በሱ ደግሞ የሚያቀርብ ሲባል በሁለት ያው አለ ሲባልኛ ነበር ተዘጋጀ ነው። ሌሎችም ነበሩ እኛም ተዘጋጀን። አይጥሩ እንግዲህ ምናልባት ከዚህ ውስጥ ደስ ያለውን ግጥም አብስላባይም ስለሌላ ማንበብ ይችላል ማፈቅዳለ። አዎ መሐከለ የሚላለ እንደው ምን ይሆን ይላል። የተፈጠረው ህግ ሁሉ ለማይቀየር ማንድ ነው። መሐከለ የሚለው ሁሉ የሚኖር ነው። ምን ይሆን ምን ይፈጠር ይሆን የሚለው አትገረመስደስ ሁሉ ያ ሁሉ ይኖራል። መሐከለ የሚለው ጥያቄ መሐከለ ይላል سنت ملاغي مكله سلايت لوكين ان لي انكن لي انكن لي عم برحل تعان لي اكلكلكله نكلم مكوي ما يتني كرسيني مكم مكو اي روحاوي ديفو لي واي محام فسا ضروري يروحاوي نك من العلسا اكلكلت حبك محكلي عم برك عانا مي برسلي ምን ማለት ነው ስለ አማርኛ? እንግዲህ ያው ምን ይፈጠር ይሆን ነው አንዳንዴ ማለት በህይወታችን የሚፈጠሩ ነገሮች ጥሩ ነገር መጥፎ ነገር ይፈጠራል። እዚህ ዘላቂ ነገር የለም ያን ነገር ይቀየራል። እና የዚህ ያው ምን ይፈጠር ይሆን የሚለው ለሁሉ ጊዜም የሚሆን ነው። እስኪ ከግጥም ወጣ ብንበልና የህይወት ክህሎት ላይ የተጻፉ ብዙ መጻፎች አሉ። እና አንዳንድ ጊዜ 12 ህይወትን የሚቀይሩ ነጥቦች ተብሎ ተጽፎ ሰውዩ ደግሞ መጻፍ ማሳተሚያ የለኝም ብሎ ሲጠይቅ እናያለንና እንዴት ነው እነዚህ ነገሮች ወነት የህይወት ክህሎት ስልጠናዎች ህይወትን ይቀይራሉ? ህይወት ክህሎት ስልጠናዎች ህይወትን አይቀይሩም። ከተተገበርን ግን ያ ያሉ መስጠራቶችን በትክክል የምንተገብር ከሆነ ግን ህይወት የማይቀይርበት ምክንያት የለም። ማለት በአብዛኛው ዛጋ ብዙ መጻፍቶች ላይ የሚከተቱ ነገሮች ከልምድ አንጻር የተወሰዱ ከስልስኬ ተመስቦች በደንብ ተጠንተው የተወሰዱ ነገሮች ናቸው። እና ያን ነገር በትክክል ካለው ነገር ጋር አጣምረን መውሰድ ከቻልን ህይወት የማይቀየርበት ምክንያት የለውም። ግን ስልጠናውን ስለወሰን ግን ህይወት አይቀየርም። አዎ አይ የህይወት ክህሎት አሰልጣኞች በአብዛኛው ጊዜ የህይወት ክህሎት እናሰለጥናለን በማለት ራሳቸውን ይቀይራሉ። ግን ማህበረሰቡ ያንን ስልጠና ወስዶ ሲቀየራና የሚሉ አንዳንድ ሰዎች አሉ። በሌላው ደግሞ የህይወት ክህሎት ሰው ስኬታማነትን ላይ የተጻፉ መጽሐፎች ሰዎችን ያነቃቅተው ወደ ሆነ ስኬት እንዲሄዱ ያረጋል። አንዳንዶቹ ደግሞ ይሄን መጽሐፍ ሳነብ ህይወቴ ከዛ ጀምሮ ተቀየረ የሚሉ አሉ። እንግዲህ ብዙ አይነት ሐሳቦች ነው ያሉትና መጽሐፍ የትኛው መጽሐፍ የሰውን ህይወት ሊቀይራል በመቀየር ደረጃ? ግን የህይወት ክህሎት ደግሞ ስንል አብዛኛው ስኬት ላይ ስለሆነ የሚያተኩረው ስኬት ደግሞ በአብዛኛው እንግዲህ መነሻው ስኬታማ ሰው አንድ ሆነ ሲባል ሀብታም ሆነ ራሱ ተቀየረ ነውና እንደ ስኬት ማለት የእውነት ታዲያ ሀብታም መሆን ብቻ ነው?
سكيت ما عندي يسوي للي يطلع لهون بزوج سويش عندي يسوي سكيت للي جا يسوي ليج مجمرة سكيت راس ما وقناه كذا تجمرا كذا بحال دمو ودم فلقة ونجر ونا مس مسكبت مسكبت ما عندنا تراسون ما كير كتالة عندنا يوم سكيت نو جن كام سبسب بتشان سكيت لهون أي كده يعني كام سبسب بتشان سكيت نو بيا على منو جن ما عندنا تلوت ودم فلقة وما عندنا تراسون سياز زجاجنا ودم ملو سكيل راسون هاي سرتو راسون ما كنت أدر سكيل باب زانية بيت إني أكون بسام سافتو كن بنت راسين ما كنت أدر نميله مجمع راسين سكيت أرجع راسين مجزات يميلون نجار هون لو ركعت ميدار كن راسين على مجزات نو راسين مجزات كشالن عند جهون يتم يفلقون نجار مساك تنشل لنا عند أزيلة هون يهيمانو تمسافوش سلا سكيت يسكت أما مستر تقوله كتسافوت بلاي يهيمانو تمسافوش جوارال تجعتو تشجوم يونسكت أما مي أدرجنا هم بمنلو سكت أما سند ملكام ديسيبلين ملكام سومهون تاتاري مهون سراي مسارا سومهون ونا سلذي إنزي يهود كلوت سلطان واج كأمنا تكاري كنا يالو ويسكزاي تكدان غرال لاشو مبزانيا وندي يتصحفوش للي يتشلان انجي ان دالي سكيتو نغير يتكدا فزانيا نو مالي تشالال ان مبزانيا تصفو عليهم لا بتام كفتنيا درجه يازو مصحفوش اندال يتوصلوش كزانيا نو اون بهولت مصحفوش كاين بمصحف قدوس بلو كيدانم كاين بقدوس قران كاين انذا مصحفوش ني يتقمو تا اند نغير الله امنو تاغنيالاچو نو بلو كيدان اندذا يلال طيقو يسطاچوال بقرانم فدعوني استجب لكم طيقو يقبلاچوال لو يلال አሁን በእስልምናም ካየን አንድ የመጀመሪያ ቡኻሪ የሚባል ትልቅ ጻፍ ነበርና እንዳለ ሐዲሶችን እንዳለ እንት ሲል የመጀመሪያ ሐዲስ ላይ አስቀምጡት ነገር ምንድነው የተመኘውን ነገር ታገኛለህ ነው የተመኘውን ነገር ታገኛለህ የሰው ልጅ ኢንነል አዕማሉ ቢንኒያት ወኢንነማ ሊኩል ኢምሪኢን ማ ነዋ ይላል የሰው ልጅ የተመኘውን ነገር ያደርጋል የሚመኘውን ነገር ደግሞ ያገኛል እና ፍላጎት በትክክል ካለን ፈጣሪ አቅም ሰጥቶናል ስለዚህ የህይወት ክሎ ስልጣናችሁ ሰዎች ባግባቡ ትክክለኛ ምኞት እንዲመኙ ማድረግ ነው ማለት ነው ምጀመሪያው የስልጣናችሁ ዋና ዓላማ ራስን እንዲያውቅ ማድረግ ነው ራስን ካወቀ በኋላ ደግሞ የሚፈልገው ነገር ይለያል እንግዲህ አሁን ሰው ጋር ተወሳስ ባል ነገሮችና ያን ነገር ጥርት እንዲያደርግ ነው ራስን ሲመለከት ቀስ ብሎ ሲረጋጋ ስሜቱን መግዛት ሲጀምር ከዛ በኋላ መንገዶች ደግሞ እየቀለሉ ይሄዳሉ ዚባሉ በጣም ጥበብ ያላቸው ሰዎች አሉ። እናም ከነሱ ጋር ተናበን ከተቋማት ጋር አብረን መስራት ከቻልን በርግጤነት በጣም ጥለውጣን ይቻላል ብያምናለሁ። ተመካቾቻችን ቆይታችን አሁንም እንደቀጠለ ነው ካፍታ ቆይታ በኋላ ነው መለሳለን። software engineering ግን ምስለምን እንደነው ያጠኑትና እዛ ላይ በዛስ ዘርፍ ምን መስራት አስበዋል? አው እንግዲህ software engineering በአብዛኛው ያደጉ አገሮች በብዛት እየተጠቀሙበት ያለው የትምህርት አይነት ነው። እንግዲህ እሱም ችግር ፈቺ ነው። አካባቢው ላይ ያለውን ነገር ከባዱን ነገር ቀላሉን ሊያደርግ የሚችል ሲስተሞችን መዘርጋት ነው። የተለያዩ ችግር ፈቺ የሆኑ ነገሮችን ፕሮግራም አድርጎ ለዛ ነገር ችግር ፈቺ መሆን የሚሆን ፕሮጀክቶችን ማቅረብ ላይ ነው አብዛኛው የሚያዘነብለው። ያው እርሶ አንዳንድ ትምህርቶችን በዩቲዩብ ላይ ያስተላልፋሉና ምናልባት ተመልካቾቻችን ያንን ዩቲዩብ ቻናል ማግኘትም ከፈለጉ እስኪ ስለሱ አንዳንድ ነገር ቢያብራሩልን። አመሰግናለሁ። እንግዲህ ያው ይሄኛው እንደሳወቅ እድል ስለከፈትከልኝና እንግዲህ ያው ትምህርቶችን በአብዛኛው የምናቀርበው ፕራይቲዩብ የሚል ነው። ፕራይቲቪ ዩቲዩብ ላይ አለ። በፌስቡክም ተመሳሳይ እንትን አለ አካውንት አለው። በቲክቶክም በተለያየ ማህበራዊ ሚዲያዎች ላይ እንደዛው እየገባን ትምህርቶቻችንን
ከተለያዩ ካነበብናቸው ደሞ ከሰማናቸው ኦሬዲ ጣሩ ነገሮችን በዛኛው ያቀርብን ያለነው ፕራይት ዩቲዩብ የሚዲያ ዩቲዩብ ቻናል ነው በአብዛኛው እየሰራበት ያለሁት። ተነስተልኝ ዛሬ በፕራይት ዩቲዩብ አዲስ ነገር ጀመተናል። የዛሬው ውይይታችን የሚያተኩረው ፈጣሪ በሰጠህ ጸጋ ብርሃን እየበረህ ነው ወይንስ ይህ ሁላችንንም የሚመለከት ነገር ነው? እኔም ይህን ነገር ገጠመኝና የሆነ ነገር አስተዋልኩት። ዛሬ እናንተን ለማካፈል ወደድኩኝ። ነገር እንዲህ ነው። አንድ ቀን ቁጭ ብዬ ሐሳቤን እያብሰለሰልኩኝ የተለያዩ ሐሳቦች መሸራሸር ጀመሩ። አሁን ታዲያ ሐሳቦች አሉታዊ ሐሳቦች ናቸው። በመጨረሻ ግን በጊዜ ሂደት አሉታዊ ሐሳቦች ቦታ እየያዙ መጡና ከፍተኛ ጦርነት በአእምሮዬ ውስጥ ተካሄደ። ያን ነገር ግን በእጅጉ እኔን ማርታት ጀመረ። በውስጥ በዚህ ሰዓት ከነበርኩበት ቦታ ተነስቼ ወደ ሌላኛው ቦታ ሄድኩኝ። እጅግ ዝቅ ባለ ኃይል እጅግ በመጥፎ ሙድ ሆኜ በዛ ሰዓት እዛ ሆኜ ቀስ ብዬ ነገሮችን ማጠን ጀመርኩኝ። ከዛ ለራሴ አንዳንድ ነገሮችን መናገር ጀመርኩኝ። ከዛ ነገር ለማውጣት ይያልኩኝ ያደረኳቸው ነገሮች ማድረግ ስለምፈልጋቸው ነገሮች ለራሴ ተናገርኩኝ። በዛ ሰዓት ከነበርኩበት ተነሳሁኝና ወደ መስኮቱ አመራሁኝ። ቀስ ብዬ ግራ በመጋባት መሃል አካባቢውን እየቃኘሁ እና መስኮቱ ጋር ግን አንድ ያልጠበኩት ነገር አገኘሁኝ። ክርክ ነበር። በዛ ሐሳብ መሃል ሆኜ እንደገጣሚ ዝም ብዬ ነካከዋለሁኝ የክርብቷን አወጣኋት እና ለኩስኩት ልክ በዚህ መንገድ ነበር ለኩስኩት እና እጅግ በጣም ወሳኝ ነገር አስተማሪ ልክ እንዳያችሁት ነበር። ክርብቷን እንደዚህ አድርጌ ሳቃጠላት ልክ ለሁላችን የተሰጠ አንድ ነገር አለ። ፈጣሪ ሳይያዳላ ለንዳለ ሁሉም ነገር የተሰጠ አንድ ነገር አለ መወለድና መሞት። በመሃል ላይ ደግሞ እጅግ ድንቅ አቅም ሰጥቶናል። በዚህኛውን አቅማችንን ስንጠቀም የምናደርገው ነገር ነው እጅግ ወሳኝና የህይወታችንን ትርጉም የሚሰጠው። እና በዛ ሰዓት ከዚህ ክርብት አንድ ነገር ተማርኩኝ። ክርብቷን በዚህ መልኩ ስትቃጠል በብርሃኗ ራሷን ተቃጠላለች። ገና ብርሃኗ እሳት ሳይደርስ ራሷን ተቃጠላለች። እየተቃጠለች ስትሞታ ይሆን ልክ ይህን ነገር ህይወቱ ጋር ሳገናኝ የሰው ልጆች ጋር ተመሳሳይ ነገር እንዳለ ነበር የተረዳሁት። ሰዎች ድንቅ አቅም ተሰጥቷቸው እጅግ ድንቅ ነገር ተሰጥቷቸው ነገሮችን በኃላፊነት መውሰድ ሳይችሉ ሲቀሩ ራሳቸውን በሐሳባቸው በራሳቸው ብርሃን ራሳቸውን ያቃጥላሉ ልክ እንደ ክርብቷ። ግን አይኔም እኮ እዚህ ጋር መሆን አይደለም ያለብኝ ታዲያ ምንድነው ማድረግ ያለብኝ የሚለውን ነገር በውስጥ እየፈሰለሰልኩኝ እንደገና ክርብቷን ሳነሳ ግን እጅግ ድንቅ ነገር ተማርኩኝ። የመጀመሪያ በተሰጣት ብርሃን ራስዋን ስትጠቃጥል ነበር የምትሞተው የመጀመሪያ ክርብት። ሁለተኛው ግን ልክ በዚህኛው መልክ ሳበራ እየበራ ነበር የሚሞተው። ልዩነቱ እዛ ነው። አንደኛው በዚህኛው ስናደርግ በብርሃኑ እየተቃጠለ ይሞታል ራስን በራሱ ያቃጥላል ገና ሳይቃጠል በብርሃኑ። ሁለተኛው ግን እየበራ ይሞታል ልክ እየበራ ነው ወደ መጨረሻ የሚመጣው። ይሄን ነገር ወደ ራስ ያመጣሁኝና እኔን ፈጣሪ በሰጠኝ ድንቅ አቅምና ጸጋ እየተጠቀምኩኝ ብርሃን ነው ማብራት ያለብኝ እንጂ በብርሃን ቃጠል የለብኝ የሚለውን ነገር አሰብኩኝ። ታዲያ እኛን የሚያቃጥለን እኛን ሊያበራን የሚችለው ሐሳብ ነው። እኔ ማሰብ ያለብኝ አሁንታዊ ሐሳቦች በአሁንታዊ መንገድ ሳስበው ያለኝን ድንቅ አቅም ለብርሃን ነው የምጠቀመው። እኔ ማብራት አለብኝ የሚለውን ነገር አሰብኩኝ። ግን ነገሮችን ቀስ ብዬ ማጠን ሲጀምር ላይን ነገር ላይ ፍንጭ ማግኘት ሲጀምር ግን ወደ ሶስተኛ ነገር አመራሁኝ። ምክንያቱም እነዚህ ሁለት ነገሮች ለሰው ልጆች አይመጥኑም። ከዚህ ሻል ያለ ደረጃ አለ። ዓለም ላይ ብዙዎች ያልደረሱበት ግን የደረሱ ሰዎች እስከዛሬ ድረስ እንድናስታውሳቸው የሚያደርጉ ያኛው ሶስተኛው ደረጃ ግን እጅግ ለየት ያለ ነው። ሌላ ነገር ይዟል። ልክ በዚህኛው መንገድ ክርብቱ ይበራል።
لك اندزي نبر ذا ساعات عند النقر تردهون لك برحانون كف بلو كربتوا بيتشا ستبرا ايه برا يموتال كذابو هالا قن برحانو هيكتلم بزايا كتمال قن بتسات او تقا قن لك كربتوا ورشاما استلال اندستلال فتشو كلو انيام يتستان النقر وليلو تشن سنقارا ليلو تشن سنقارا وليلو تشن سنستلال فين زلالة ما وندم اللي هون يتردهون تاديا يمي جمراو ببرحان مكاتل كذا شال لي ميلو درجة برحانون باوي برحان إيه برو مموت قل كذا شال لي على درجة لكمو يالن برحان ليلو تشوغا أدارسن أستالارفن بسراتشن رزم ميالي زمانات منور مچالو إنم يان نگر وسن كوي إنم ببرحانين برچي ليلو تش أبرچي سموت سايحون سرائيل نور يقبال يميلون نگر وسن كوي تاليا أنا أنتس كسوستيتين يوغارو من مدى متفلقوت بتسيت أجو تسقى مكاتل وينين بتسقى أجو مبرات أليام ليلوش برحان يهونو برحان أجو ليلوش أقارت أجو أستلال فاتشو هيام هون ويدمو زلال لزمنات متاوس سراتشو تقباراتشو لزمنات انتتاوس نو متفلقوت لذلك نقول عند وسنيو نگر أهونس يتنيو درجة لنا شو متجنيت يه إجيك بتأوسني نقرنا أهون يلا شو بتبوتا بتككل خايا شو بهلا بتككل خاوك أشونا بتككل كجمع جمع شو بهلا كي تنيو شو قارنا من مدام متفلقوت يه نقر بعد صنوت للناس ببتنا للتسبوت يمي بجبان نقرنا مكنياتهم يه هو تاچين ترجم بنيا وسنا نونا فتاريكم ستونات إيه نقدر متكم على متكم إني فانتانو ببرهانة شم مكاتل ببرهانة شم مبرات سمعتشنن عندك تقلنا يا راسشنن أشارة تقلن مهيت مكناتهم زارع علمنا يميت قبل لا تشوف تاريخ يسرو لشيء عمتات يمت ذكروا سوتش يتسد تشوف النجار اللي روش أكار أجارته تاريخ يسرو سوتش ناتشوف راسشون بزوج تفلق أشوف تجكم نجار بهو تاچو دم وساني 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 دم تاسالفوبت ملو امنت አለኝ ጥያቄዎቻችንን ያከባደድን ነውና ምናልባት ከሱ ውስጥ እስኪ መርጠው አንድ ግጥም ሌላ ግጥም ቢያነብልን ኤሚል ሜሜሌ ባዶ ፓጉል ደር አባሪያን ሮብኒክ ደሪ ፍትረ ደህያን ማኖስ ሀዳይቱ ለግድህታን መረገረ ባክደህተቲያን أواي سلايتي مغيهيان غالح سوري نر دهيان روبيان قديحان كرهيان كاسلنوم مالت وقتان عندنوم حولت وقتان تويحي لروبت وقتنا عبر نكالتو عاقتنا عبرنا مكالا يالي إميل ميميتي حاي حالي تويحي لوك ميميلن إميلي إلال بابز هنيو تسفون يا زلمه قبل زي كذا زين يمين تمرقوا لو دفيت من اديس نغير نطبق رسو انقدي بفطر فكاد يتشالوا نغيروشن يمسرات فلاغوت الله انا بقرب عند مصاف يصافي نو اللي بقوله نو انا حلم الله يلال اني باو زحنياو مچو برهان يتاينيال اسن نغير ما يتودال ده أنا هل مالين يميلنا إنكدي بكرهون إن شاء الله أنا بتكلم من الوقت إنكدي نيتي يعين جرش الله من جرش ما استل على فين فلوس مالك تكلم إنكدي مجمعنا ما استل على فين فلوس مالك بلانس ميديا بكرة بيشين باب زهنيا بتأم تشين تشكرين برو يميديا مكافأة سايحون ديزاينس أساس باب زهنيا أساس يادون نقدر بتأم ودي جوال لهم ياسس من مسجن على بتشون يميا مسجن يا لو تجروتشين باب زهنيا ولا هزب ليك قال أنت اللي عاوز تيجي متشل سوتشين باب زه بس باتشين ما استمر يا متشل ميديا نونا إيه حساب سبعة شوز زيكا سلا درس أشوف كده بدرس بلونيا أسئلة الرجولين بتأم درس بلونيا هنانيا
ብዙ ነገር ረሰምርህናል የትላዩ ትምርቶችን ባብዛኛው ሆነ ያለንበት ዘርፍ ላይ እንድንማር በቢቱ በደረሰ ማህበረም ስትማራ ብዙ ነገር እንድንማር አርገህናልና ከዚህም ላምሰግን ይወዳለሁ ፕላኔት ሚዲያ ያው ልክ እንደዚሁ ብዙ ነገር ላይ ሰርቶ በአገር አቀፍ ደረጃ ከዛም ከፍ ባለ ደረጃ ላይ ብዙ ነገሮችን የምዳስስ በጣም መፍትሄና የመረጃ ምንጭ እንደመሆን ሙሉ እምነት አለኝ ላመሰግናቸው ወዳለሁ በዚህም ተስፋዬን እየገለጽኩኝ እናም ከጎኔ የነበሩ ቤተሰቦቼን እናም ባልደረባይ ሁሴንም እናም ከጎኔ የነበሩትን ሁሉ ማመስገን እፈልጋለሁ ስለጠራችሁኝ አመሰግናለሁ ተመልካቾቻችን የዛሬ ቆይታችን ይሄን ይመስል ነበር ከመላው ስቱዲዮ ጋር ከእናንተ ጋር ይሄን ያክል ቆይታ አድርገናል በሚቀጥለው ሳምንት በሌላ ፕሮግራም በሌላ ሐሳብ በሌላ አጀንዳ እስከምንገናኝ መልካም ጊዜ ይሁንላችሁ ዘወትርሁድ ምሽት ከአንድ ሰዓት ከ30 ጀምሮ በአፋር ቴሌቪዥን ይከታተሉን ፕላኔት አሳሽ